ኔክስት ቶፒክ እሺ አንድ ጓደኛ የምናጫወተ ይመስላል ምግብ እየበላን ነበረ ና ልጄን የማስተምርበት ትምህርት ቤት እየሰማ ከሆነ ለምድ ነው ወላጅ የነገር ከኝ ልጅ እየሰማ ከሆነ ለፖድካስት አጣፍ ጮ ሊሆን ይችላል ታሪኩን አይታወቃ እነዚም ሊሆን ይችላልሆንራሱነት አለ አይታወቅራሱነት አለ ሰማው ግን ነገረኝ እና ልጁን ትምህርት ቤቱ ተበላሽ የሚያስተምርበት ትምህርት ቤቱ የተበላሽው ነው ደረጃው ወረደ እንደ ድሮ ብዙ አቴንቲቭ አደሉም እና ትምህርት አለ አለና ከዛ እንዲ ትልቅ ሀብታሞች ነገሮች ናቸው አብረውት የነበሩ ሰዎች እዚህ ትምህርት ቤት ለምን አታስገባው ምን ያሉ ትምህርት ቤት ይጠራሉ አልጠራለም ትምህርት ቤት ከዛ እንዴት ነው እሱ አሪፍ ነው ምና ሚል ለእሷ ቆንጆ ነው ምና ከፍያ ውስጥ እንዴት ነው ያው በሶስት ወር መቶ ሀምሳ ሺህ ብር አካባቢ ነው ብዙ አይደለም ይሉታል ሰምቶ ደነገጠ ከነገሩ ከዋናው የራስ ጥረት ነው ርት የሰጠህ ቁ ትንሽ ነገር ነው ፍንጭ ነው ያሲዘ ከራሳሁን የተማር ነው ጫፉን ያሲዘል ከዛ እና የትምህርት ነገር አንተ አሁን ነው ቤተሰብ አሁን ነው አይ ቲንክ የሚያሳውቁት ኦረዲ ይሄኛው ተርም እያበቃ ስለሆነ ኔክስት አሁን ላይ ምናምን ደግሞ ይመዘግባሉ አዲሱ የትምህርት ዘመን ማለት ነው እና ማለት ይሞላሉ እና ዋጋዎቹ ጭማሪያቸው እና ኦልሞስት አብዛኛው ትምህርት ቤት እንግዲህ ለወላጆች ሲያሳውቅ እያለ ያለው ከመንግስት በመጣልን እንትን መሰረት አመራር መሰረት አቅጣጫ መሰረት ፍቃድ ነው አቅጣጫ አሮ ነው እንግዲህ ጨምሩ ብለዋቸው አይሆንም ግን የሆነ ሌቭላሻሹልም ተብለው ሊሆን ይችላል አሮ ነው እንግዲህ ብቻ ከመንግስት በመጣል አቅጣጫ መሰረት ከአንዳንዱ ትምህርት ቤት እንደ ያዘ ነው አርባ አምስት ፐርሰንት ነው የጨመረው አርባ አምስት ፐርሰንት እና እስከ መቶ ሀምሳ ፐርሰንት ጭማሪ ያደረጉ ትምህርት ቤቶች አሉ አዲስ አባ ነው አዲስ አበባ አዲስ አበባ ውስጥ ነው እንግዲህ አሁን እኔ እስካሁን ያለኝ መረጃ አዲስ አበባ ውስጥ ነው የተደረግ ያለው እንግዲህ በመላው ኢትዮጵያም ሊሆን ይችላል

ቢ ፌር ሊሆን ይችላል ፍሪ ማርኬት እስከሆነ ድረስ ዩኒፎርም ና መሳተ ችለ መማር ነው እንግዲህ መንግስት ትምህርት ቤት እንደወላቸው ይቀል ባሃል ምንም ፍሪ ማርኬት ነው ግን ማለት ነው ነውሰው መንግስት ዳይሬክቲቭ አሁን እሱ ነው ክሊር ግን አን ትምህርት ቤቶች እንትናቸው ናቸው ወጪያቸውና ከዛ እንትናቸው ገቢ ማለት የሚያስከፍሉትና ሜቢ ደሞዝ ጨምሩ ተብሎ ሆን ለአስተማሪ ማንም መጠየቅ እንችላለን ይህ ነገር ደሞዝ ጭማሪ በነገር ላይ የግሎቹን አላቅም የመንግስት ምናምን ግን መስማት አይፈልግም መንግስት ደሞዝ ጭማሪ የሚባል ነገር ሜዴ ሰላማዊ ሰልፍ ሊወጡ ነበር የሰራተኛ ማህበር አላቸው አምራር እና ዋን የሆነ ቀን ሌላ ቀን ላይ ሊወጡ ነበረ ሰላማዊ ሰልፍ ቀላዳ ባይ እና እና ማታ ላይ ሰውየው ነው ደሞ እንዳትወጠዋሉ ከዛ የተሰጣቸው እንትን ጥያቄ ሊጠይቁ ነው በአን አከብሩ ሳይሆን ደግሞ ጭማሪ ሊጠይቁ ነው ስለዚህ መንግስት እንደዚ ነገር ማታ አይፈልግም ስለዚህ እንዳትወጡ ተብሎ ወዲያው ፌደራል ፖሊስ ዜና ምናምን ትሰራ ማለት ነው ነገ ምንም አይነት ሰልፍ የለም በሰላም የሰራተኞች ቀጠና አክብሩ ተብሎ ማለት ነው ስለዚህ ስለ ደሞዝ ጭማሪ የሚያስብ አይመስለኝም እንደዚህ ወይም ደግሞ ሬዲ ጉዳዩ ስላለቀ እንዳይለፉም ብሎ ጫመር ንኮ ምንድነውምትሉ አዘበችን ብለብለበለ እስቲ አስበው አስራ አንደኛ ክፍል ቢወልችና መቶ ሀምሳ ፐርሰንት ጨምር አስተምረው አስራ ሁለተኛ ክፍል ባል አሁን ራሱ ተስፋ የለውም አስበ ካለፈው እንትናችን ኤክስፔሪንሳችን ስናየው እኮ የማለፍ ቻንሶ ዝቅተኛ ነው አንድ ተማሪ እና ምን እያሰብኩ ነበር ወላጆች ሊያደረጉ የሚችሉት ነገር ልጃችሁን ገብታችሁ ጥያቄ ጠይቁ መሰረታዊ የሚባሉ እውቀቶችዋና ዋና ይሄ ልጅ በትምህርት ቢሄድ ጥሩ ቦታ ላይ ይደርሳለሁ ሚሊዮን ቼክ ቼክ ከሆነ

ሀይ ስኩል እንደ እንደጨረስ ስራ ትጀምርና አንድ ሁለት አመት ጥፍር ቀለም ነጋዴ ምናምናም ትሆናለ በራሱ ፍቃድ ነው መብት ነው ኮሌጅ መግባት ከዛ ትንሽ በሰል ብለ ነው ኮሌጅ መጋ ከዛ ሀያ ሰው በሰል ብሎ እዛ ኮሌጅ ትንሽ ተምሮ አራት አመት ከተማረ ዋስቲ አንድ ታዳጊ ሀገር ሄጄ ፔፐር ይለስራ ብሎ እዚህኛ ዩኒቨርሲቲ ይመጣና ስናየው አስተማሪያችን ይመስለናል እኛ ሀገር ምን እንትንላለው መሰለ ለምንድ ነው ሰው በሀያ ሶስት አመቱ በ24 አመቱ ዲግሪ መያዝ ያለበት የግድ እኮ አደለም ምን ምን ያስቸኩለዋል ምል እንዳልኩ በምደ የምንሰራው እንደዛ ሳይሆን እኔ እንትን አሉ ምሳሌ በዚህ አመት እንግዲህ የሆነ ችግር ተፈጥሮ ቢሆን አለበት እንግዲህ መቶ ፐርሰንት አይደል ስለዚህ ሙስሊሞች ልጆቻችን መድረስ አላኩ ቆላ ከሰዓት ደግሞ ይስራ ያጠራቅምያጠራቅም ሴቪንግ ማስተማር አለብእንዴት እንደምታመቅ ይወቅ እውነት ብሩ እንዴት እንደሚመጣ ይወቅዝም ብሎ መውደቅ አደለም ትምህርት ቤቶችም እንዴት እንደሚመጣ ይወቁ ብሩ እውነት የግልትም ብሎ ተማሪ በዛ ላይ አሁን የግል ድሮ የነበራቸው ቻንስ ያሳልፋሉ የሚል ነበር ለዛ ነበር አስራ አንደኛ ክፍል ድረስ ያስተመርና ልጁን መንግስት ትምህርት ስርተ ያፍ ያስገባል ምክንያቱም ያሳለም አሁን ግን ለማለፍ ሳይሆን ትምህርት ቤቱ ርቆንኝ ነው በእርግጥግን ቢሆንም ብዙ ልዩነት አላየውበት ግን አሁን አስተማሪዎች ኦኬ ብዙ ፋሲሊቲዎች ምናምን ይሟላሉ የግል ትምህርት ቤቱ ኳሊቲ ይኖረው ይችላል ግን በጣም ማለት ፍሪ ማርኬት ቢሆንም ህዝቡ ኖ ማለት የለበት ኖ ብሎ ምን ይመጣል እኮ መንግስት ትምርቴት ያስገባ መንግስት ትምርቴት ደግሞ አለው እኮ እንትን ኮታ አለው አንዲሽ ተማሪ ከሆነ መቀብ የሚችለ አንዲሽ ተማሪ ነው መቀብ የሚችለው ያ እና ታዲያ ለምሳሌ ብሎክ አለ ሀብታሙን ብንጠይቅ ጥሩ ነው እሱ ይሄ ጉዳይ ላይ የሚያውቀው ጥናት በጠቅላቸ ላይ የሀብታሙ ኤፒሶድ ላይ አስራ ስምንተኛው ኤፒሶድ ላይ እንትኖች ዲስክሪፕሽን ላይ ጥናቶች አስቀምጠናል ስንቶቻችሁ አያችኋቸው አናሊቲክ ሲደርስ ስትከፍቱት የነገረናለ ሌላ ጊዜ ቢሆን ኖሮ የሆነ ሊንክ ቢሆን ኖሮ የት አለን ሊንኩን አስቀምጡታ ሰው አይጠፋም ነበርሁን አንድ ሰው አላለን ፍሪ ማርኬት ስለሆነ ብዙ ነገር በራሱ እንትን ይጨምራል ለምሳሌ ረመዳን የገባ ጊዜ ካስታወስክ ቴምር የቴምር ንግድ እንትን ነበረ ይሹ ነበር በጣም ስምቶ ብር አንድ ሺህ ብር ሲሸጥ የነበረ ቴምር ሶስት ሺህ ብር ምናምን ገባ ተባለ እና ሁለት ሶስት ጥፍ ምናምን ሲሆን ሰው ያለ ረመዳን የተመጣው ቴምር እንድትበላ አደለም ሁላ ለአንተማ እኛ እናፈጣለ ቴምር ረመዳን ግን ከቴምር ጋር ምንም ስለማያያዝ አንዳንድ ጎበዝ ሰዎች አያ አንገዛም አሉ ስለዚህ ደግሞ በደንብ ይሸጠው በረመዳን ታይም ስለዚ ነጋዴው ቴምሮን ይዞት ምን ያደረገዋል ረመዳን ካለፈ ሊበላሽበት ነው ስለዚ ወድ በገዱ ይቀንሳል ማለት ነው ሆኖ ነበር ግን አዎ ቀንሷል ምክንያቱም ሁለት ስመቶ ሺህ ብር ሲሸጡ የነበሩ ቴምሮች ከሳምንት በኋላ አንድ ሺ አምስት መቶ ብር ሲሸጡ ነበር